መወለድ እንዳለ ሁሉ ሞትም አለ። ሞት ደግሞ በመንወዳቸውና በመናደንቃቸው ሰዎች ሲከሰት መወለድን ተቀበለን ሞትን እንሸሻዋለን። ይህ የሚሆነው ደግሞ ለዛ ሰው ካለን ጥልቅ ፍቅርና ከጎናችን እንዳይርቅ ስለምንፈልግ ነው። ለ35 አመታት በኢትዮጵያ ኪነጥበብ ውስጥ የራሷን አሻራ ያኖረች አርቲስት ዘነቡ በርካታ ፊልሞችና የቴሌቪዥን ድራማዎች ከመስራት ባለፈ በውዝዋዜ ሙያ ሀገሯን ስታገለግል የቆየች አንጋፋ አርቲስት ነበረች። አርቲስቷ ካላት የኪነጥበብ ችሎታ ባለፈ በተለያዩ ሀገራዊ ጉዳዮች ላይ ተሳትፎ በማድረግ ትታወቅ ነበር። ለቤተሰቦቿ ያላት ፍቅር ከራሷ አንደበት ስንሰማ እንደነበርም የሚታወስ ነው። በአንድ ወቅት አንድ የቴሌቪዥን ጣቢያ ላይ ቀርባ እንዲህ ብላ ነበር። ሞትን አልፈራም ነበር፣ አሁን ግን ፈራው። ልጆቼ ጥሩ ቦታ ደርሰው ሳላይ አምላኬ እንዳይገለኝ እያልኩ እጸልያለሁ ያለችው እንዲህ የሚረሳም አይደለም። አርቲስት ዘነቡ በራስ ቲያትር ቤት በሁለገብ በትወና በባህልና ዘመናዊ ውዝዋዜ በርካታ ስራዎችን በማይረባ ክፍያ ልትሰራ ለዋጋ ሳይሆን ለሙያዋ ያላትን ፍቅር ያሳየችበት ነበር። በኪነጥበብ ፍቅርም ህዝቡን በሚገባ ያገለገለች ታላቅ ባለሙያ ነበረች። በተለይ በፊልም ኢንዱስትሪው ማንም ደፍሮ የማይሰራው ገጸ ባህሪ ማስተማሪያ ይሆናል ብላ ካመነች ምንም ነገር ከመስራት ወደኋላ አትልም። በዚህም በርካታ አድናቆት ያተረፈች አንጋፋ አርቲስት ነበረች። በርካታ ፊልሞቿንም በብቃት የተወነች፣ ለሙያዋ የታመነች፣ ለዛ ያላት አርቲስት ነበረች። አርቲስት ዘነቡ ከ40 በላይ ፊልሞችን፣ በርካታ ቲያትሮችን እና ከ4 በላይ ተከታታይ የቴሌቪዥን ድራማዎች ላይ ተሳትፋለች። ለቤተሰቦቿ ያላት ፍቅር ወደር የሌለው የነበረ ሲሆን በህይወቷም በጣም ብዙ ውጣ ውረድ ያሳለፈች ጠንካራ ሴት አርቲስት ነበረች። ወደ አዲሱ መኖሪያ ቤቷ የገባችው በቅርቡ ነበር። ለዚህም ስታመሰግን እንደነበር የሚዘነጋም አይደለም። አርቲስት ዘነቡ ከወራት በፊት የኢትዮጵያ ህዝብ ይድረስልኝ በማለት በአንድ የቴሌቪዥን ጣቢያ ቀርባ የኢትዮጵያን ህዝብ ለህክምና የሚሆናትን ስትማጸን እንደነበር ሁላችንም እናውቃለን። አርቲስቷ ባደረባት የጡት ካንሰር ህመም ምክንያት በህክምና ስትረዳ ብትቆይም ህይወቷን ማትረፍ አልተቻለም። ሞትን የማትፈራ የነበረች ሴት ሞት ወደ እሷ እንደቀረበ ስታቅ ነው መሰለኝ አንጋፋዋን አርቲስት ዘነቡን ሞት ነጠቀን። አርቲስት ዘነቡ በህመም ላይ እያለች የተናገረችው ወይም ከዚህ ተሽሎኝ ስነሳ በኢትዮጵያ በተለይ በሴቶች ላይ የሚበረታውን የጡት ካንሰር ህመም ለመክታትና እኔ እንደተሰቃየው ማንም እንዲሰቃይ አልፈልግም፣ ልክ እንደተሻለኝ የኢትዮጵያ የጡት ካንሰር ህመም ማዕከል ማቋቋም እፈልጋለሁ ስትል ነበር። ታዲያ እሷ እንዳሰበችው ሳይሆን ፈጣሪዋ እንዳሰበ ሆነና ሁለገቧን አርቲስት ዘነቡን ወደ ራሱ ወሰዳት። አርቲስት ዘነቡ ለኢትዮጵያውያን በጣም ትልቅ ውለታ የዋለች አርቲስት ናት። አርቲስት ዘነቡ ባደረባት የጡት ካንሰር ምክንያት በሚያዝያ 16 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይታለች። እኛም ለጓደኛዋ ለፍሬወት ደውለን ተሽሎኛል ብላ ነበር፣ ይህ እንዴት ሊሆን ቻለ ብለን ጠይቀናል። ተሽሎታል ሲባል ሐኪም ነው እንደዚህ ተሽሎሻል አለኝ ብላ ነው ምስክርነት የሰጠች እንጂ ያንን ነገር ከተናገረች ጀምሮ እሷ ሁልጊዜ ሕክምና ላይ ነች። ከዛ በኋላ እኮ ምንድን ነው የሚባለው ሆስፒታል ዜድ ያችበት ተክለሃይማኖት ሆስፒታል እኮ ለ7-8 ቀን ተኝታ ብዙ ወጪ አውጥታ ምናምን ተመልሳ ነው በኦክሲጅን ወደ ሚችገቢ ብሎ ይመለሳል። ስለዚህ የምልሽ አልተሻላትም፣ ግን እንዴት መሰለሽ እሷ ትሻለኝ ያለችው ሰው በጣም እየተጨነቀ ስለሆነ እስኪ ሰው ሰላም ያግኝ ተሻለኝ ልበል ያን ነገር የተናገረችው እንጂ ህመሙ እንዳለ ነው። ለህዝቡ በማሰብ እንደሚያስብላት ህዝቡ ሁሉ እሷም ለህዝቡ በማሰብ ነው እንደዛ ያለችው። ይፈልጋለሁ
አርቲስት ዘነቡ በህይወት ዘመኗ ምን አይነት ሴት ነበረች ስንልም ለፍሬወት ጥያቄንም አንስተናል። በህይወት ዘመኗ በጣም ፍቅር የሆነች ሴት፣ ትሁት፣ ለአመነችበት አላማ የምትሞት፣ ጓደኛ ወዳጅ፣ በህይወት ዘመድ ወዳጅ፣ ድሃ የምትረዳ፣ ነዳያን የምታበላ፣ በቃ ሁሉም ነገር አሟልቶ የሰጣት በጣም በጣም ቸር የነበረች ሴት ነች። አርቲስት ፍሬወትም በመጨረሻም በዛሬው የቀብር ስነ ስርዓት ትብብር ላደረጉ ሰዎች ምስጋናንም አቅርባለች። ዛሬ ቀብረን መጣን፣ አሁን ከዚህ ጋር ናቸው። ከዚህ በኋላ ባለው ነገር ነው ስለነሱ እንትን የምንለው እንጂ አሁን ከህዝብ ጋር ናቸው። ከሰው ጋር ናቸው። ሰውን ደጉን እንደ ቴቴማ ነው ያለው። ሁሉም አጽናኝ ነው። ቲያትር ቤቷም ትልቅ ቀብር እንትን አድርጉላታል። በተለይ እኔ ማመስገን የምፈልገው የቡልቡላ ጨፌ ኮንዶሚኒየም የኮሚቴ አባላትን በጣም በጣም ላመሰግናቸው። እኛ ከገባን ያለን ጊዜ አሁን እሷም ከገባት ስለገባ ሰባት 8 ወር እኔ በኋላ ገባት፣ እሷ ቀድማ ገባች። በዚህ ጊዜ ውስጥ የዘንጌ ጥሩነት የዘንጌን ፍቅር በዚህ ኮሚቴ ላይ ነው ያሉት። ይሄ ኮሚቴ ዛሬ ለዘነቡ ያደረገው ነገር ትልቅ ነገር ነው። ኮሚቴው ሊመሰገን ይገባል። እንደዚህ አይነት ኮሚቴዎች እንደዚህ አይነት ሰዎች በየአካባቢው ደግሞ ቢፈጠሩልን በጣም ደስ ይለኛል። ኮሚቴውን ላመሰግነው ፈልጋለሁ። በጣም እግዚአብሔር ያክብርልኝ። የዚህ የቡልቡላ ጨፌ ኮንዶሚኒየም የኮሚቴ አባላትና ተከራዮች በሙሉ ዛሬ ያደረጉትን ዛሬ ሰሩት ስራ በጣም በቃ ምንም ብዬነት በቴሌቪዥን ልትከታተሉ ትችላላችሁና የአርቲስት ዘነቡ ታደሰ የቀብር ስነ ስርዓት በዛሬው በቀን 17/2014 ዓ.ም በቡልቡላ መድኃኒዓለም ቤተክርስቲያን ወዳጅ ዘመድ እንዲሁም አድናቂዎች ባሉበት ተካሂዷል። እኛም ለቤተሰቦቿ፣ ለአድናቂዎቿ እንዲሁም ለወዳጆቿ መጽናናትን እንመኛለን።